ማርያምን ለሚኒ ጋር ለቪዲዮን ለማሳመር ነው። እግዚአብሔር ነው ማራ ምንስሽ ነው? አልበላ ማራ ለምን ለምን በላ የሀብቱ ልጅ አያችሁት? ከዚህ ከበረዶ የሚወጣ እንትን በለን አምሮኝ ጎንፎ አማረኝ አለች። እርጉዝ ብትሆን ሲጓደኛ ገር እኛ ገር ቤት እንደዚያ አይተውም። ይሄ ፈረንጅ እኛ እያየሽ አጉል እንትነት ቢያንላሽ እሁድ አይደል ዛሬ? ብስም አውቀህ ነዋ። ለሚ ምን ብላለች መሰላችሁ? ብላለች በቃ በቃ ሰላም ውድ የኛ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን እግዚአብሔር ይመስገን። ዛሬ ቀን እንግዲህ ኩሽና ውስጥ ነኝ። ብዙ ነገር ግብአቶች እያያችሁ ነው። ምንድን ነው ምን ልትሰራ ብላችሁ ማሰብ አይጠበቅባችሁ። እንግዲህ ነፍሰ ጡር ስትሆኑ በተለይ ከዚህ ተወዳችን ታቁታቁታላችሁ። ትንሽ አመላችሁ ቆንጅዬ ነገር ነው እና አሁን አምሮኝ ጎንፎ አማረኝ አለች ያሳያችሁ እንግዲህ እኔ ደግሞ አንቺ ድብ ድብ አድርገኝ እንጂ መንተ መንተውን እንዳታስ ጎንፎ እሰራለሁ ብዬ ምክንያቱም አምሮ ሰው ሳይወጣ መዘጋጀት ስላለብን ማለት ነው። አሁን ውሃው በደንብ መፍላት አለበት። ከዛ በደንብ መብሰል ካልሆነ ማርማር ይላል። ማርማር የሚል ነገር ደግሞ ላይ ጣፍጣት ይችላል። እንግዲህ ችን ጥላታለን እና እዚህ ጋር ያው አርኪ ዘይት አለን። በዚህ እኛ ቤት የሌለ አይነት ዘይት አይነት የለም። አንድ ያክ ይሆናል፣ አንድ ደጋ፣ አንድ ቾይስ እና አሁን ዛሬ ለጎንፎ የመረጥኩት አርኪ ያው እስኪ ጣምና ትንሽ አሪፍ ስለሆነ ጾም መግቢያ ነው። ጾም እንግዲህ ነገ ሊጀምር ስለሆነ ጎንፎዋን በእርጎ አድርጋ ትበላለች። አርኪ ዘይት የት ነው የሚገኘው የምትሉ አርኪ አንድ ሊትር ውሃውን ትጠጡና ከዛ የገዛችሁትን ዘይት አርኪው ላይ ታስገባላችሁ። አርኪ ዘይትን አመረታችሁ ማለት ነው። ተግባብተናል። ለሚ ምን ብላለች መሰላችሁ? ብላለች ለሚ ከፋለ ቁጭ ብላ እኔ እያገነፋው ነው። እግር ትንሽ ይበላል። አማሬ ነው ምን ይደረጋል። ልጅ ጠባሳ ያወጣበት እንደሆነ እንዴት ሲል ጊዜ አባት ነው ጎንፋ አምሮኝ ጎንፋ ገንፋ ብየው አይ ያው አገባ አገባ እንዴ አይዋ የሀብቱ ልጅ አያችሁት? ከዚህ ከበረዶ የሚወጣ እንትን በለን ድራማ ቪዲዮን እንዳላሰምረው እርጓችንን በርበሬ ምንድን ነው? እዚህ ቤት ማንኪያ እንደፈለኩት ማግኘት አልችልም። እሺ ጠጪ ነገር አታምጪ ጠጪ ብሏል። ውድ ተመልካቾቻችን እንዴት አያችሁት? እንዲኛ ቻናል ቤተሰቦች እርጎም ይኸው ጎንፎም እዚህ አለ።
ኑ ተከተል፣ የሆነ ሰው ላሳያችሁ። አላችሁ ወይ? እንጂ ስቀጠል አይታችኋል። ለምን ያሳያት እንጂ ለምን ያሳያት? እንደምንለች እንደምንታያርግ እንጂ ረቅ ረቅ ሁሉን በሚባል ደረጃ ነው የገለበትኩት። እቺ ላይከ ንገለ ሽንገለሽ በእጄ ነው በላ ማንኪ ማንኪያ ላ አይ በቃ እጄ ነው ሳት እስኪ ሞልተ ጨርሰ በማንኪያሽ ላላሰተናስ በቃ ምግባችን ነው የደከምኩትን ራሴ የማውቀው አይወራም። እጄ ራሱ ማለት አመሰግናለሁ። ግን እኮ ለልጅ ስትል ነው የሰማችን። ለልጅ ስትል ነው። ተመልካቾቼ በጣም እርቦኛል። ቁርስ እሰራለሁ ብሎ ማለት ነው። እውነቴን ነው። ሰዓት ስንት ነው? ቢዝነስ ክላስ የሩብ ጉዳይ ለስድስት እኔ ቁርስ እሰራለሁ። ሁለት ሰዓት ነው የጀመርኩት ቪዲዮ። ማርያምን በጣም እርቦኛል። እና ምግቡን ተባርኳል። ሚቆንጆ አረ አብረዘሽ ነው ስለ አንዴ አብረዘሽ እንጂ እንደተለመደው ነው። ተስፋ አደርጋለሁ እንደሚጠም ሲጠናም ጂው ለእንትን አድርጌ ተደባይ ጥመክተኝ እንዴ ደፋር በስም አውቀህ ነው ምንሽ ማረን አውቀህ ነው ማለት ሌላ ይሰራ ነገር አለ እንዴ? አራን በዚህ በዚህ ኩራን ካለ አረጋለሁ ብለህ አስበህ አይደለም? ትገርማለህ በጣም። ራሽልሽ አንድ ማንኪያ ጨው ምን አለሽ? በስመ ስላሴ አንድ ማንኪያ በሾርባ ነው እንዲያረከው? ኦየ ሹካ ማንኪያ ማለት ወይኔ። ደግሞ እዚህ ጋር ጨዋርጋህ እንዴ? ሁለቱም ጋር ነው ጨዋርኩት። እስኪ ማርያም ማርያም ለምን እንደዛ ታደርጋለህ? ለምን አትቀምሰውም ሲጀመር? ያማን አረ በስማም እንግዲህ ዝም በይ። ስትበይ እንደሆነ ዝም በይ። ጉ አናቅሽም እንዴ? ምንሽ? አዝናለሁ በጣም። ለምንድን ነው ታዲያ? ስለዚህ አሁን ዳቦ ነገር ሄድ ጃንጭና እኔ ዳቦ እበላለሁ። ይሄ ራስሽ የራስሽን ሻ ገንፈያሽኝ። አረ እባክህ በእውነት ሂደህ ዱቄት ገዝተህ እንዳዲስ ማለት አገንፋለሁ። ግዴ ግዴ። አረ አሁን ቅመሽ። አረ አሁን ቅመሽ። ማርያምን አያስቅም። እናቴ ትምህርት አይመጥ ሆኖ በዚህ አይቀለድም። እሺ አምሮኝ ከሆነ ፋርሃ ያምሃል እንዴ? በቃ ማርቲ በእናትሽ ሆ እርጎ በእንጀራ ሲሆን ደህና ይሆናል። ይህ ውሃ ጤነኛ ነው አይደለም? ለ ወንድድርጎች ነው እየተቀጠለ እና ብድር መሆኑ ነው እንጃ። ታካብዳለህ እንዴ? አእምሮኝ እኮ ነው ያልኩ። ምን እርጉዝ ስለሆንኩ ነው እና እርጉዝ ብትሆን ሲጓደ እኛ ገር ቤት እንደዚያ አይተውም። ይሄ ፈረንጅኛ እያየሽ አጉል እንትነት ቢያንላሽ እሁድ አይደል ዛሬ? እና ምን ችግር አለ ታዲያ ብሰል አንተ እሺ ብትሰራልኝ፣ አንድ ጊዜ ብትሰራልኝ ችግር አለ? ምንድን አሁን እኔ እንድሰራ ነው ያማረሽ ወይስ እርጎ ጎንፎ ነው ያማረሽ? ጎንፎ ባንተ የተሰራ ግደል ዝርችል አልፈልግም። በቃ ማርያምን ለሚኔ ጋር አረ እባክህ ለቪዲዮን ለማሳመር ነው። እግዚአብሔር ነው ምንስሽ አልበላ ማረ ለምን ለምን በላ ለምን ራስ ይላቀጥላሉ እና ነኝ እየተቀጠልኩ ይሰሩ እንዴት ነው ማትብ ማርያምን ቀልዳለህ እንዴ? አይደለም ስራ ገሽር ተሰርተን ትበያለሽ። ሲጀምር ማለት ነው እኔ ጨው አንድ ማንኪያ ሻ አያገባሽም አልከኝ አይደል? እኔ ራሴ እንትን ነው ሌላ ሌላም እየዘባረቅሽ ነው። እኔ ራሴ ነኝ የምሰራው አያገባሽም ብለኛል አይደለ? እየዘባረቅሽ ነው አንዱ ነው አንዱ። ስለዚህ እኔ ደግሞ ቪዲዮዬ በቃ ቴንሽን ከተመልካች ጋር ነው ማለት ነው። ሲዘባረቅ የነበረው ገንፎ መስራት ካቆምክ ትንሽ ስለቆየ ለዛ ብዬ ነው። አንተ ትበያታለሽ ትበያታለሽ። መድኃኒዓለም ልትበያ ለቪዲዮ ላሳምርልህ? አይመለከተኝም። አሳምርልህ እትት ይልበልልህ። እኔ አይደለም ግን መብላት አለብሽ። አይ ልሰክስ? እኔ ሰክሽ አለልሽ። አይመለከተኝም። እግዚአብሔር ግን መብላት አለብሽ።
መብላት አለብሽ። ማርያምን አንተ ትቀላለህ እንዴ? አይደለም ጎንፎ ላይ ይህን ያህል ጨው በዝቶበትና እንዴት ነው የምታረጋት? እኔ አንድ ቀን በስተጨው ካበዛው ምግብ ላይ እንዴት ብለህ ነው ጥለ ሚሄድ? ደግሞ ለመጀመሪያ ጊዜ ማርያም፣ ኋላ ቀጣይ ወር ከፈለግሽ ማነው ሰራሽ? ለመጀመሪያ ጊዜ ስንት ጊዜ ነው ገንፋ ገንፍታ አታውቅም? ማለቴ በስንት ጊዜ ያደረኩኝ? እሺ እስኪ ራስሽ መስክር እግዚአብሔር ነው። እናስ በኋልሽ ረሙዳር ምንሼ ነው? አሁን ስንት ሰዓት ነው? አሁን ስድስት ሰዓት። ማርያምን በጣም መጥፎ እንደሆነ ግን ታውቃለህ? እኔ ስንት ሰዓት መሳት የጀመርኩ? ቤተክርስቲያን ሄድና ከቤተክርስቲያን መጣ። ከቤተክርስቲያን እንደመጣ ደግሞ ኤዲት ተደርጎ ፖስት የሚደረግ ነበር። አይደለም አንተ በእርግጥ ወንድን አታውቀውም። እና እርጉዝ ሆና ጠዋት ስትነሳ ማለት ነው። እና ራስሽ ሙዝ ገዝቼልሽ አልበላሽ እንዴ? ኧረ እባክህ ሙዝ ምን ያደርግልኛል? ለእኔ ደግሞ ያን ጭቃ ሙዝ እና ፖስት የሚደረግ ኤዲት እያደረኩ ነው። እኔ ምን አጠፋሁ? እሺ አሁን ጮኸው። ትክክል ነሽ። መድኃኒ ማርያምን ይቅርታ በጣም እግዚአብሔር። እንደ ተረት ካልበላሽ ይባላል እንዴ? እና ማርያምን ደብርሽ ብለን ማርያም ትበያለሽ? አልበላ ማርያም፣ እናቴ ትሙት ልትበይ እግዚአብሔርን። ጠብቅ አላማርሽ ማለት ነው። እሄዳለሁ ወደ የሽ የሀገር ቤት ይላታል። እሱን ተይው፣ አምርሻለሁ። እኔ እንደዛ ብዬ የሰራሁት እንኪ። እናቴ ትሙት ልትበይ ማርያም እንዳትጠይ፣ ማርያምን እያለሁ እግዚአብሔርን እያለሁ እንዳትጠይ። ማርያምን ስር የሰለም ከቪዲዮ ባሻገር ከቪዲዮ ቪዲዮን አለም እኔ እንዴት ማርያም ተመልካቻችን ነው ሊሆን ስቃ ኖ ስለመቃጠል ሌላ ታሪክ እና ተራ ጨው የበዛበት እኔ መብላት አለብኝ። እኔም እኮ አብሬሽ እኔም ጨው እንደማደርግ ታውቂያለሽ። እና ለምን እንታመማለን? ኧረ ለምን አይቀርም? ለምንድን ነው የሚቀረው? እንደዚህ አድርጌ ሰርቼ ኧረ ቪዲዮ እንዲያምር ኧረ በተሰቀለ እግዚአብሔር እንኪ መድኃኒዓለም ጠቅም ሌላ ችግር እንዳትፈጥም። ትበያታለሽ ትበያታለሽ። እዚህ ጋር ገብቼዋለሁ። ትጨርሳታለሽ እስክርጎ አድርጋ ማለት ቢል እኔ ገለምጠኝ ማርያም እንዲሁም በእጅሻት ወይ እንዳትነከክ ጨው ጋር ዋጨው። አይ ዲዲ ይላል ብሮ ጥሩ ሙከራ ነው ያሳየሁት። ተደርገሻል። አሁን ቢ ጨው የለውም። ለመገልበጥ እንዲመቸኝ ትልቁ ሳህን አዘጋጀው። ጨው ከላይ ነሰነስኩ እና ይሄ እርጎ ማለት ነው ጨው አልተደረገበትም። አይታችሁኛል አለ ትንሽ ሳህን ላይ አንድ ማንኪያ ትልቁ ጨው። እግዚአብሔር አሁን ታረለም ጨው አላነሳሁም። ችግር የለውም። ከታች ትንሽ እኮ ነው ማርያም፣ ከላይ ዝም ብለህ በማንኪያ ትንሽ ነስነስነስነስ እኮ ነው። ይሄ ምንም ጨው ስላልተደረገበት እንትን ሲያርግ ማርያም ምንም አይሆንም። እኔ ቆንጆ አእምሮሽ አይደለ? እኔ እኮ ሚስቴ አእምሯት ጎንፎ መብላት አለባት ብዬ ነው የሰራሁት። እሺ ለራሱ ብላ ነው የራሱ ይበላል። እንዲህ አእምሮትሽ በደንብ እስኪ በጣም መብላት አለብሽ። ችግር የለውም በእውነት። አይ ብላ ሩኋላ አንተ ስትጀምር እኔ እንኳን የተወሰነ ሙዝ እንኳን በልቼ እንዲህ ነው ተሞ ፍራንክ ተሰርጠላ። አይ ስሪ ሰርታሽ ዛሬ ላለመሳቅ በጣም ሞክር ያለው እንዳያችሁኝ ነው። ባለፈው አንድ አሪፍ ፍራንክ እንዳልኳቸው አበላሽቻል። አሁን አምሽ ልኝ ቅድሜ ቀመሽ ገርሞኝ ነው እንጂ ራሴ ይበላለሁ ብላ ቢልኝ ኔ ቆንጆ አመሰግናለሁ። አሁን ግን አላመሰግንም። አታመስግኝ። ኔ ምና ኔ ፕራንኬ ነው የሰራሁት። ጎንፎ ያገነፋት ለፕራንኬ ካልኩሌተር እና በጣም ጥሩ እንዴ ጠጠር ግን እኔ እኮ ገርሞኝ ነው። አይ ተመልካቾች ይቅርታ እንግዲህ ሙዴ ተከንታል። ገንፎ በጣም ነው የምወደው፣ እርጉዝ ሲሆን ማለት በጣም ነው የሚያምረኝ። ሁሌ ቀን በቀን ብበላ ደስታዬ ነው እና በሄድኩበት ቤት ገንፎ አስገነፋለሁ። እዚህ ጋር ደግሞ ገንፎ ሰው የሰራልኝ ነው ደግሞ በጣም ደስ የሚለኝ እና ለዛ ነው። እና አሁን ሳልተመችሽም? አሁን አሪፍ ነው። ኧረ በጣም ነው የሚጣፍጠው። ማርያም ነው በጣም ይጥማል። ውይ ብስብስ ስላሴ በእውነት ግን በጣም አናድል ነበረ። አስበዋል። ስድስት ሰዓት ሆነ። ፕራንክ ምን ሆነ? እናስረው ቅዱስ ሚካኤል አባቴ ተቃጥዬ። ሳህን እኮ ለምንድነው ትልቅ ያረከው ግን ብያለሁ። ሴት አፕ አያገባሽ ብያለኝ ማለት ነው። ምስላሴ ገብታችኋል። እሷ እዚህ ቁጭ ላ ነበር፣ እኔ ኩሽና ለቪዲዮ ስራ የነበረውና ስለ ፕራንኩ እንዳላወራ እንዴት አድርጌ ላወራ? ለሚ እንዴት ትላለች ሲል ነበር። ያዞች ላሳይሽ። ለሚ እንዴት ትላለች መስላል እነሱ ጋር ተግባብተናል። በጣም ይገርም ነገር አለ። እሺ ጠርጥለሽ ነበር? ኖ በፍጹም።
አንተ ፕራንክ አደርጋለሁ ብዬ ተዘጋጅቼ ማለት ነው። ወይኔ ግደል ብሏል አዝመራ። ምን እንደሆነ ታውቂያለሽ? የሆነ እያልሽ ወጣሽ እና በር ኳኳ አደረግሽው። ውጭም በር ይቺ ልጅ የሆነ ነገር ካለ ልሰማን መናገር ጀመርኩ። ይሄ እንዲህ አድርጌ ፕራንክ ላደርጋት ምናምን ብዬ ወሬ ጀመርኩና ትዝ ሲለኝ ሽሪ በቃ በሩን ሴታፕ እያዘገጅ ማለት ነው፣ ምን እየሰራ ነው የሚለውን ልትነቃብኝ ነው ብዬ እግዚአብሔርን። ከዛ ድምፄን አጥፍቼ ደግሞ ሾኩ ሾኩ ህምተኛ ስን ሾካሽ በጣም ወጥቼ ነበር። ምክንያቱም ዛሬ ከተበላሸብኝ ኦልሬዲ ኧረ አረባ ማለት ነው። እግዚአብሔርን ስሬስ እና እንዴት ነው አልችልበትም። ስሬስ እንደ አስሬ ስትምል የነበረው ተራ ምን ብዬ ማልኩኝ እንዴ? እግዚአብሔርን ማርያም ምን ማርያም ትበያታለሽ? ትበያታለሽ። ይኸው የበላሽ ነው አይደለም? ለምንድን አሁን ላይኛው ብዙ ነው ያረከው? ለምንድን ነው ያላነሳው ግን? ለምንድን ነው ያላነሳው? አሁን በታች ልናገኘው አይደለ? ጨው የበዛበት ደግሞ መልሶ። አይዞሽ እስከ ታች ለመድረስ ያብቃሽ። እንደው ይቺ ደግሞ እኔ እርቦኛል። በቃ እኔ ላቁም ታዲያ? ኧረ ኧረ አይደለም። እኔ ፍቅር በአንድ ቪዲዮ ሁለት ፕራንክ ትላለ። አይ እንደዚህ ኖርማል እኮ ነው ተመልካቾች ነው ማና ይዛችሁ እና ዝሮ ዝሮ በልታ ልትጨርሰው ነው እቅዷ። እኔ ያሰብኩት ግማሹ ለራቷ። ለማንኛውም እኔ በእጄ ስለምወድ ነው በእጄ የምበላው። የፕራንክ ተደርግሻል? ስር ይሳቀል ማለት አዎ። በእውነት ደስ ይላል። አልነቃሽም ነው? ደስ እንዲለኝ አለም ነቅተሻል? አልነቃሽም? ማርያም ላልነቃ። ፕራንክ ማለት ሳይነቁ የሆነ ነገር ማድረግ ነው። የሆኑ ሰዎች ትላንትና ላይቭ ላይ ብዙ ሲያወሩ ነበር። ሰርካለ እንዴት ነሽ? ደህና ነሽ? ገና ብሏል። ገና መች ተነካና መች ምግብ ላይ አይዘፈንም። ደስ አይልም ግን ነሪ ችግሬ ነው። አታስብ። አላስብ ኖ። ለምንድን ነው ግን እኔ የምረሳው? ተው በቃ ማርያም ተው። ልብላበት እሺ? ማታጎትልንሺ እኔ ቆንጆ አትቀልድብኝ። እስኪ አስባችሁታል? እርጉዙ ናችሁ እስከ ስድስት ሰዓት ሳትበሉ ምግብ? ኡፍ ስምስላስ ልቤ ማለት ራሷ ጉንፏ ገንፋልኛለች። ሴታፑን የቀጠልኩት በራሷ አመቻቸች። በጣም ነው አመሰግን። እሁድ ስለሆነ ነው ጉንፏ ገንፋልኝ አልኩ። ከዛ ሲቀጥል ደግሞ ነገ ጾም ሊገባ ነዋ። እርጎም አብረን እንብላ። እርጎ ግን ፍርጅ ውስጥ ቀትትከው በላሽብና እንጃ ላይ አልኩት። እና ውድ ተመልካቾቻችን ጭርስ እናደርግ ነው ምናሳያቸው። እና ውድ የኛ ቻና ቤተሰቦች ዛሬ በዚህ መልኩ ለሚ ገንፎ በእርጎ ነው እንደሚበላ ምናምን እንዳትሉ። ደግሞ ገንፎ በእርጎ ነው በእኛ አካባቢ በቅቤና በእርጎ ነው የሚበላው። በማር የሚበላበት ሀገርም አለ። እኛ እርጎ በጣም አብዝተዋል። ስለምትወድ ነው እንታ አይደለም። ጨው በጣም ስላደረኩበት ሳደባለቅ ግዴታ። እኔ እኮ ሁሉም ነገር በኳልኩሌሽን ነው ገብቷችኋል። ስጀመር እኮ አንተ ለፕራንክ ገና እኔ በጣም የተናደድኩብህ። ዴሊሽስ ብሏል። በጣም የተናደድኩብህ ለምን እንደሆነ ታውቃለህ? ትበያታለች። ደግሞ ጨው በላይ ንስን ሳርኩትና ሳይሆን ፈራፍረ ያጎረስኩሽ። እኔ እኮ ማነው እጅ ስትነኪ ጨው ከጎረበትሽ አላለ ሻካራ ከሆነብሽ ምንድን ነው ብለሽ ታያለሽ። ስለዚህ ምን አደረኩት? እንደዚህ እንትን አደረኩት ለቪዲዮ ብዬ ዝም ብዬ ብበላት ጉድ ሆነ ነበረ። ምን አስበሽ ነው የምታበለሽ? ብኝሬል ነበረ ረበሽም ስልበት ጠላቴ ያልችልበትን ይቅርታ አድርግልኝ ማለት ሰስፔንስ ሆኜ እየጠበቅኩ ነው። ምግብ እግዚአብሔር እጄ ግን ተቃጥያ አይታችሁኛል። ጎንፎ ስንጨቃጨቅ ቀዝቅዛ እና ውድኛ ቻናል ቤተሰቦች ሰብስክራይብ እያረጋችሁ ላይክ ያላረጋችሁ ላይክ አድርጉ። ከዛ ደግሞ ሙለር ፕራንክ አትችልም ያላችሁ የእሷ ደጋፊዎች እንዴት ናችሁ ብያለሁ። በቀጣይ ፕራንክ እስክንገናኝ ድረስ ቸር ሰንብቱ። ይመቻችሁ። ቻውያችሁ። እሺ ውዶች የመጨረሻ ዋ